ሳቂ ኢትዮጵያዊ ሳቂ ሳቂ አንቺ ሀገሬ ሳቂ። ሰላም እንዴት ናችሁ የዩቲዩብ ቻናል ቤተሰቦች? እኔ በጣም ደህና ነኝ። የምትመለከቱት የክማል ሞባይል ዩቲዩብ ቻናል ነው። ለቻናሉ አዲስ የሆናችሁ ቤተሰቦች ሰብስክራይብ በተናው በመንከት የደወል ምልክቱን በመጫን ነገ በዚህ ሰዓት የምሰራው ምርጥ ቪዲዮ እጃችሁ ይደርሳል ማለት ነው። ከዚህ በፊት እንደሰራሁት ትላንትና የቢትኮይን እንዴት አድርገን እና ማይን የምናደርግበትን ክላውድ ማይኒንግ ሳይት ስራ ሰርች ያለው ገብታችሁት። ዛሬ ከሱ ለየት የሚያደርግ ደግሞ ስፒን በማድረግ ብቻ ቢትኮይንን በትንሽ ቀናቶች ውስጥ ብዙ ቢትኮይንን ማይን አድርገን እንዴት ወጪ እንደምናደርግ እናያለን። ይህንን ለመስራት በቀጥታ ወደ ክሮማችን ነው የምንሄደው። ሳይቱ ያው እዚህ ጋር ከላይ እንደምታዩት ነው የሚታያችሁ ነው የሚመስለው። እዚህ ጋር btcheat.com ይባላል እና እዚህ ላይ ሂት እናደርጋለን። አሁን ላይ እዚህ ከላይ እንደምትመለከቱት ማለት ነው ይህን እዚህ የምታዩቸው ሰዎች ፔ የተደረገ ነው ከስር ያለው ገንዘብ። ከላይ ያሉት ደግሞ አሁን ላይ እየተጠቀሙ ያሉ ሰዎች ናቸው። ናው ፕሌይንግ ብሏቸዋል። አሁን ላይ አክቲቭ ሆነው እየተጠቀሙት ያሉ ሰዎች ናቸው። እና ይህን እንዴት አድርገን ነው የምንጠቀመው? በጣም ቀላሉ ሬጅስትሬሽን የለውም። በቀላሉ እንመጣና ያለንን ዋሌት በየትኛውም ዋሌት ማለት ነው ባለን ዋሌት መተን ይሄንን ማገናኘት እንችላለን ማለት ነው፣ ወይንም ስራችንን መጀመር እንችላለን። ለዚህ ስራ የሚረዳንን ወደ ሲትረስ ዋሌት ውስጥ መጣና የቢትኮይን ነው የምፈልገው። ያው ሪሲቨን አካና ኮፒ ሊንክ አደርገዋለሁ። ከዛ ተመልሼ ሄድና እዚህ ላይ የቢትኮይን ዋሌቴን አንዴ ፔስት እለዋለሁ። ያውላችሁ ከዛ እዚህ ጋር እንደምታዩት የስታርት በተኗን አንድ ጊዜ ነው የምንነካው። ስታርት በተኗን ያው ስታርት እለዋለሁ። በዚህ በምትገቡበት ጊዜ ሪፈራል ሊንክ አስቀምጥላችኋለሁ። ሪፈራል ሊንክ አስቀምጥላችኋለሁ። በሱ ሪፈራል ሊንክ በምትገቡበት ጊዜ ወደ 50 ስፒን ፍሪ ስፒኖች ይሰጣችኋል ማለት ነው። 50 ፍሪ ስፒን ይሰጣችኋል። እዚህ ጋር እንደምታዩት ስፒን ማድረግ ከነዚህ ካስቀመጠላችሁ ነገሮች እያጫወታችሁ እነዚህ ከለሮቹ ማለት ነው። ላይክ ያው እዚህ ጋር በደንብ እስቲ ስራው እንዲገባችሁ እናውራውና በደንብ እዚህ ጋር የምታዩት እነዚህ ቦክሶች ማለት ነው፣ ሶስቱ የፋየር ምልክት ያለባቸው ሶስቱ ቦክሶች የተለያዩ ናቸው። እና ይህንን ፕላይ በተኑን በምንጫንበት ጊዜ እችኛዋን ፕላይ በተን በምንጫንበት ጊዜ ይሄ ነገር ይንቀሳቀሳል ማለት ነው። እንደ ስፒን ሎተሪ ቼክ እንደሚያደርግልን እጣ ይመርጣል ማለት ነው። ይህንን የሚያደርግልን ይህንን 50 የሚሰጠን ታዲያ ሪፈራል ሊንክ አስቀምጥላችኋለሁ። በሪፈራል ስትገቡ ብቻ ነው 50 ማግኘት የምትችሉት ማለት ነው። ይህንን 50 በሪፈራል ስትመጡ ነው ለዚህ የሚሆናችሁ። ደግሞ 50 ከ50 ውስጥ እንዴት እድል እንደምናገኝና እንዴት እንደሚሰራ አሁን አሳያችኋለሁ። ይህንን ስራ መጀመር ስታስቡ ዲስክሪፕሽን ቦክስ ላይ የዚህን ሊንክ ስለማስቀምጥላችሁ በእሱ ግቡና 50 እድል ተጠቀሙ። ከዚህ ከ50 ውስጥ ምን ያህል ክሌም እንደማድረግ አሳያችኋለሁ ማለት ነው። የኔም ያደረግኩት ክሌም ያደረግኩት አለ። እኔ ከጀመርኩት ቢያንስ ሁለት ቀን ሆኖኛል። በሁለት ቀን ውስጥ ምን ያህል እንዳገኘሁኝ አሳያችኋለሁ። መጀመሪያ ግን በዚህ በአዲሱ ሊንክ ገባና ከእናንተ እኩል አብረን እንሰራዋለን ማለት ነው። እንጀምር። እንደነገርኳችሁ ይሄ 50ውን በሪፈራል ሊንክ ስትገቡ ሲሆን ሪፈራል ሊንኩን ኦልሬዲ አስቀምጥላችኋለሁ እና በየሶስት ሰዓቱ ደግሞ እዚህ ጋር እንደምታዩት በየሶስት ሰዓቱ ወደ 33 ስፒን ይሰጠናል ማለት ነው። በየሶስት ሰዓቱ እዚህ ጋር የምታዩትን 33 ስፒን ይሰጠናል ማለት ነው። መጀመሪያ እንደነገርኳችሁ መጀመሪያ ላይ 50ውን የሚሰጠን በሪፈራል ነው። ከሱ በኋላ ተመልሰን በምንገባበት ጊዜ ኤቨሪ ስሪ ስር እንደምታዩት ኤቨሪ ስሪ ሀወርስ ደግሞ ስሪ ስፒን ይሰጣችኋል። ሪፈር በምታደርጉበት ጊዜ ደግሞ ይኸው 5 ሰው ይጨምርላችኋል ማለት ነው። ለእናንተም 5 ሰው እንድታገኙ ከፈለጋችሁ ሊንካችሁን ለአንድ ሰው መላክ አለባችሁ ማለት ነው። ያኔ 5 ስፒን ይጨምርላችኋል ማለት ነው። ኦኬ፣ አሁን ወደ ስራው ስንገባ በቀጥታችን እንደነገርኳችሁ ፕሌይ በተኗን አንድ ጊዜ እነካና ስፒኑን አስጀምሯለሁ ማለት ነው። ይኸው በሪፈራል መጥቼ 50 አለኝ። አንድ ይህ ነካው እንደምትመለከቱት ይኸው ሰርች አደረገ አላገኘሁም ማለት ነው። 49 ቀርቶኛል። እነካዋለሁ። ያውላችሁ በዚህ ሙከራዬ ላይ
ያገኘሁትን ይወት እዚህ ጋር ካለህ እንደምታዩት በመጀመሪያ ላይ 0.003499 ያገኛለሁ ሳቶሺ ማለት ነው። እሱ ወደ ገንዘብ ሲሰራ ደግሞ ከዚች ጋር እንደምታዩት እሱ ወደ ገንዘብ ሲሰራ ዙም አድርጌ ላሳያችሁ። ወደ ገንዘብ ሲቀየር ያውላችሁ ወደ ገንዘብ ስትቀየር እቺኛዋን አግኝቻለሁ ማለት ነው። 0.74 ዶላር አግኝቻለሁ። በስንተኛው ገና 48 ነው የሚቀረኝ ማለት ነው። ኦኬ አሁንም መጣና ይሄው ክሌለዋለሁ። ምንም አልሰጠኝም። ይሄንን በተከታታይ እስከመጨረሻው አረጋለሁ። ዋው አሁን ደግሞ እንዳያችሁት በጣም ምርጥ ነው ያደረኩት። ወደ 1 ብር ከ49 ዶላር ሰጥቶኛል። ገና 46 ይቀረኛል። ይሄንን ፕሌይ ላለሁኝ ያውላችሁ ከላይ እንደምታዩት እየጨመረልኝ ነው። በጣም ቻንሰኛ ነኝ። ያውላችሁ 2.23 ዶላር ሰጥቶኛል። ይሄንን በፍጥነት ላደርግና ላሳያችሁ ማለት እንደምታዩት 28.51 እየጨመረ ነው። ይሄውላችሁ ቶሎ እንበል። ከላይ እንደምታዩት 29.25 በጣም እየጨመረ ነው። ቻንሳችን አሪፍ በሆነ ቁጥር እንደነገርኳችሁ ነው። ዛሬ እንኳን ብናገኝ ሶስቱ ቀያይ ቢገጥሙልን እንኳን ዛሬ ወጪ ማድረግ እንችላለን። የዚህን እስከ በኋላ ጠብቁና ላሳያችሁ። ወደ በኋላ ምን ያህል ወጪ ማድረግና እጣዎቹ በምን እንደሚለዩ አሳያችኋለሁ ማለት ነው። ይኸውላችሁ 30 ዶላር ደርሰናል። 30 ዶላር አይታችኋል። ከላይ 30 ዶላር እያንዳንዱ የምናገኛቸውን እየደመረልን ነው። ገብታችኋል? እየደመረልን ነው። በእጣ ብቻ አይደለም። ይሄ ደግሞ በቀናት ውስጥ ቆይቶ እንዲሆን የተደረገው ልክ እንደ ማይኒንግ ነው። ይህንን አድርገን ከሰበሰብን በኋላ በአንድ ቀን ዊዝድሮዋል ማድረግ እንችላለን ማለት ነው። የለም እስካሁን አላገኘም። 8 ቀርቶኛል። ዋው 30.74 ደርሻለሁኝ። በጣም አሪፍ እየሄደልኝ ነው። አምስት ደርሻለሁ። 31.49 ዶላር። ሁለት ቀርቶኛል። የመጨረሻውን ነካው። ዋው ምንም አልሰጠኝም ማለት ነው። እና ይሄንን በማድረግ ይኸው ከላይ ያለውን ሰርቻለሁ ማለት ነው። እንዳያችሁት 2 ደቂቃ 3 ደቂቃ ባልሞላ ሰዓት ውስጥ ከላይ ያለውን እንደምታዩት 0.014798 ወይንም ደግሞ ይህን ግምታዊ ኤክስቼንጅ ቢደረግ ግምታዊው 31.49 ዩኤስ ዶላር የሚሆን አሁን ሰርቻለሁ ማለት ነው። የዚህን ዊዝድሮዋል እና እንዴት አድርጎ እንደሚታሰብ ደግሞ ልንገራችሁ። እዚህ ጋር ይኸው ፔይቴብል የሚለውን ስናየው እዚህ ላይ እንደምትመለከቱት ሶስቱ ቀያዮች እዚህ ጋር ሶስቱ አንድ ጊዜ ማች ቢያደርግልን እነዚህ አንድ ቢመጡልን የምናገኘው ይኸው እዚህ ጋር ያለውን ይህንን ነው የምናገኘው። እስቲ ዝቅ ላድርግና ላሳያችሁ ለእናንተ። እስቲ ይኸው ሶስቱ በከለር ቀያዮቹ አንድ ላይ ቢመጡልን
ይሄን ያለው መናገኘው ከታች ያሉት የነዚህ ከለሮች ሲመጡ ይሄንን ይያለን ነው መናገኘው ያውላችሁ ሁለቱ ሲደርሱ ካልሆነ ይሄው ስፒን መናገኝበት በእንደዚህ ነው የሚቆጠረው ከላይ እንደነገርኳችሁ ሶስቱ ቀይ ፋይሮቹ እነዚህ አንድ ላይ ቢደርሱ ኖሮ በ 0.034999 ያንን ወቻው ካሻውት ማድረግ እንችላለን። ኦኬ ዊዝድሮዋል ደግሞ ቼክስ እናረግ። እዚ እንደምትመለከቱት ዊዝድሮዋል ላይ ዊዝድሮዋል ማድረግ የምትችሉት ሚኒመም አማውንት ኢዝ ብሎ ያው ከላይ አስቀምጦልናል። ሚኒመሙ ዊዝድሮዋል ማድረግ የምንችለው ሚኒመሙ ምን ያህል ነው የሚለውን ላሳያችሁ። እዚ ጋር ተጋርጌ ሚኒመሙ ስንት ነው? 0.035 ቢትኮይን ነው መውጭ ማድረግ የምንችለው ማለት ነው። ያው ከዚች ጋር እንደምታዩት 0.035 ቢትኮይን ወጪ ማድረግ እንችላለን። ለዚህ ዛሬ ይኸው ለእናንተ ጀምሬ አዲስ በከፈኩት አካውንት ላይ ሪፈራል ላይ እንደምታዩት 4%ን ሂጃለው ማለት ነው። ይሄንን አሁን ለእናንተ ለቪዲዮ የጀመርኩት በተከታታይ ለ3 ለ4 ቀናት ይሄንን ሰዓቱን ጠብቄና ሪፈራል ደግሞ ለብዙ ሰዎች በልክ በቀላሉ በአንድ ሳምንት ባልሞላ ጊዜ ውስጥ ይሄንን ወጪ ማድረግ እችላለሁ ማለት ነው። የዛሬ ቪዲዮ በጣም እንደወደዳችሁ ተስፋ አደርጋለሁ። ምንም አይነት ተጨማሪ ስራ አይፈልግም። እንደምታዩት ሳይቱ ይሄንን ነው። በጣም ብዙ ሰዎች እንዳያችሁት ኦንላይን እየተጠቀሙት ነው። አንድ ይሄንን ከፍታችሁ ታስቀምጡትና ቀጥታ እየተመላለሳችሁ መጣችሁ መሰብሰብ ነው። ይሄን ስፒን እያደረጋችሁ መሰብሰብ ነው፣ ለሰዎች ሪፈራል መላክ ነው። ይሄው እዚህ ጋር ደግሞ ሰዓቱን ይጽፍላችኋል። ተመልሳችሁ ለመምጣት የሚቀረን አሁን 2:49 ደቂቃ ይቀረናል ማለት ነው። ይሄንን ስንጨርስ ተመልሰን መተን እንደገና ማይን ማድረግ ነው፣ ስፒን ማድረግ ነው። ሪፈር ካላደረግን 3 ስፒን በየ3 ሰዓቱ ይኖረናል። ሪፈር ባረግን ቁጥር ደግሞ ከዛም በላይ ይጨምራል ማለት ነው። የዛሬው ቪዲዮ ምርጥ እንደሆነ ተስፋ አደርጋለሁ። ሁላችሁም ለዚህ ቻናል አዲስ ስትሆኑ ታዲያ ሰብስክራይብ በተኗና ላይክ አድርጋችሁ ደወል ምልክቱን ብታበሩ ነገ እንደዚህ አይነት ገራሚ ቢትኮይን የምትሰሩበትን ሳይት ተጠቁማችኋለሁ ማለት ነው። ሰርተን እናያለን ማለት ነው። እስካሁን ያሳያችሁን ከወደዳችሁት ላይክ አድርጉልኝ። በሌላ ጊዜ በሌላ ምርጥ ቪዲዮ እስከማገኛችሁ ባይ ቻው። የስካውኑ ቪዲዮ እንደወደዳችሁ ተስፋ አደርጋለሁ ማለት ነው። ይሄንና የመሳሰሉ ቪዲዮዎችን ስትፈልጉ ሰብስክራይብ በተኗን ነክታችሁ ቤተሰብ እንድትሆኑ ጋበዝኩኝ። በመቀጣይነት ያውኑ ቪዲዮ ካልወደዳችሁት ወይንም ቪዲዮ ካልሆነ ደግሞ ይሄንን ቪዲዮ ቼክ ብታደርጉት የተሻለ ነገር ታገኛላችሁ እላለሁ። ከቪዲዮ ጋር አብራችሁ ነበርኩት እኔ ከማል ነበርኩኝ። ሌላ ጊዜ በሌላ ምርጥ ቪዲዮ ባይ ቻው።